በዝርዝር ወደ ናቸው የቢዝነስ መረጃዎቻችን እናልፋለን የዶሮ እርባታ እንቁላል ምርት ላይ የተሰማሩ ድርጅቶች አደጋ ላይ መውደቃቸውን አስታውቀዋል በኮሮና ቫይረስ ምክንያት እናት ዶሮዎች ለመሸጥ በመገደዳቸው ይህንንም ሊተኩ አለመቻላቸውን የዶሮ ስጋና እንቁላል ምርት ላይ የተሰማሩ ድርጅቶች ይፋ አድርገዋል በተለይም ትልልቅ የሚባሉ ዶሮ አርቢዎች የውጭ ምንዛሬ ማግኘት ባለመቻላቸው ምርት ለማቆም እንዲሁም በመራባት ላይ ያሉ ዶሮዎች ለማከም የሚረዱ ክትባቶችን ማስገባት አለመቻላቸውን ተናግረዋል ሶም ብርሃኔ ተጨማሪ አዘጋጅቷል። በኢትዮጵያ በአሁኑ ሰዓት ላይ በዶሮ እርባታ ላይ የተሰማሩ ሁለት አይነት ድርጅቶች አሉ የመጀመሪያው እንቁላል ሰጭ የሆኑ ዶሮዎችን በማራባት ላይ የተሰማሩ ድርጅቶች ናቸው ሌሎች ደግሞ ስጋ ምርትን የሚሰጡ ዶሮዎችን በማራባት ላይ የተሰማሩ ናቸው እንግዲህ አሁን ላይ ችግሮች የገጠማቸው በመጀመሪያ የዚህ እንቁላል ሰጪ የሆኑ ዶሮዎችን በማራባት ላይ የተሰማሩት በተለይም በዚህ ኮሮና ቫይረስ ከተከሰተ በኋላ ከፍተኛ የሆነ የፍላጎት መቀነስ በመኖሩ ብዙዎቹ ጫጩቶቻቸውን እስከ መቅበር ደርሰው እንደነበር በኩል ደግሞ ስጋ የሚያመርቱትን በምናይበት ጊዜ ወይም ደግሞ የጥሩ የሆነ ስጋ ያላቸው ዶሮዎችን በማራባት ላይ የተሰማሩትን በምንመለከትበት ጊዜ የሆቴሎች ሬስቶራንቶች በተለይ የዶሮ ስጋ ተጠቃሚ የሆኑ ድርጅቶች ከኮሮና ቫይረስ ጋር በተያያዘ በመዘጋታቸው የተነሳ አሁን ላይ ኪሳራ ላይ እና ምርትም እያመረቱ አለመሆናቸውን ነግረውናል ዘመናዊ የሆነ የዶሮ አመጋገብ ሲስተም በማህበረሰብ ውስጥ አልነበረም አልተለመደም ይሄ ለበዓል ካልሆነ በስተቀር ዶሮ ገዝቶ በየጊዜው የሚመገብ ስላልነበረ እነዚህ ኮመርሻል የዶሮ ስጋ እያመረቱ የነበሩት አርቢዎች ዋነኛ የነሱ የማርኬት ቦታዎች የነበሩት ሆቴሎች እና ማርኬት ነበሩ እነዚህ ሆቴሎች ደግሞ በዋናነት የሚሰሩት ነው ስብሰባ ሲኖር አንድ ትልቁ ያደርጋሉ ሰርግ ሲኖርም እንደዚህ ኮንሱም ያደርጋሉ ሌላውም ሆቴለች ያው አንድ የቱሪዝም የቱሪዝም እንቅስቃሴ አንዱም ሆቴሎች በጣም ነበር የሚያንቀሳቀሳቸው ስለዚህ እነዚህ ቱሪስቶቹም ካላቸው የአመጋገብ ልምድም ዶሮ ኮንሲም የሚያደርጉ ስለነበሩ እነዚህ ሶስቱ ነበር በዋናነት የዶሮ ስጋን የሚያነሱልን ማለት ነው አሁን ላይ ግን ያው ሆቴል እንደሚታወቀው አብዛኛው ሆቴሎቹ ስብሰባም የለም ሌሎች የሰርግ ፕሮግራሞችም የለም የቱሪዝም ፍሰቱም እንደዚህ ይቀዝግዘዋል ስለዚህ ስታክ ያደረገው ቢዝነሱ ማለት ነው ከእንቁላል አንጻር ስናየው ስፔሻ ከበዓል በፊት እንቁላል የሚገዛ ዋጥቶ እስከ ሁለት ብር ከአርባ ነበር ሲሸጥ የነበረው የአንድ እንቁላል ፕሮዳክሽን ላይ የሚሰሩ ሰዎች ሚኒማም ወጫቸው ሶስት ብር ይጠይቃል እስከ ሶስት ብር ያለው ወጫቸው ነው ስለዚህ እንቁላል ከሶስት ብር በላይ መሸጥ አለበት ማለት ነው ስለዚህ በዓል በፊት እስከ ሁለት ከአርባ ደርሶ ነበር ማለት ነው ልክ በዚህ ጊዜ የነበረውን ምንድነው ከበዓል በኋላም እንግዲህ እንደዚህ አይነት ነገር ሊቀጥል ይችላል በኮቪድ ምክንያት ተብሎ ስለተሰጋ ያላቸውን ለበዓልም በርካሽ አውጡ ተሸጡ በኮሮና ቫይረስ ምክንያት የትራንስፖርት አገልግሎት ለሳምንታት በመቋረጡ የተነሳ የጫጩት ፍላጎት በመቀነሱ አርቢዎች እናት ዶሮዎችን ለመሸጥ ተገደው ነበር ለዚህም እንደ ምክንያት የተነሳው እናት ዶሮዎቹን መመገብ ከአጠቃላይ ወጪ ላይ ሰባ በመቶ ድረስ የሚሸፍን መሆኑ ነው በእጃችን የያዝናቸው ናቸው ከውጭ ያመጣናቸውን ዶሮች መቀነስ ነበረብን ምክንያቱም አናቅም ገበያው ወዴት እንደሚሄድ እነዚህ ከውጭ የመጡ ዶሮች በዶላር ተገዝተው ነው ከውጭ ሀገር የመጡት እና በጣም ውድ ናቸው እነሱን ደግሞ ለማሳደግ ያወጣ ነው ብዙ ኮስት ነበረብን ስለዚህ ጭምዘር ያወጣ ነው ገንዘብ አለ እነሱን ለማሳደግ ያወጣነው ነው ውጪ አለ እና ከነሱ የሚገኘው ምርት ተሽጦ ነው እንግዲህ ያንን ውጫችን ሪከቨር የምናደረግ የነበረውእና ያንን ማድረግ ስላልቻለን ፓረንቶቹን በመሸጣችን ደግሞ የደረሰብን ከፍተኛ ኪሳራ ለሽያጫችን 5ሳፐርሰንት ነው ሎስ ያደረገብን የቀነሰብን ከመጋቢት 1 ከመያዝ 1 ባሉት አንድ ወር ጊዜ የደረሰብን ኪሳራ በጣም ከ ሚሊዮን ብር በላይ ነው አሁን ምንድነው እያጋጠመን ያለው ፓረንት ስቶክ ከውጭ ነው የምናስገባው ተተኪ አላስገባንም አሁን ያስገባ ፋርም የለም ይሄ ማለት ዶሮስ ጫጩት የአንድ ቀን ነው ከውጭ ገዝተን የምናመጣው ለሰባት ወር ካሳደግን በኋላ ከዛ በኋላ ነው የለማ እንቁላል እንድጥሉ እናደርጋለን። ከዛ 21 ቀናት ያስፈልጋል ጫጩቶቹን ለመፈልፈል ማለት ነው ኦልሞስት ስምንት ወር ያስፈልጋል ለስምንት ወር አይኖሪም ማለት ነው ክፍተት ይፈጠራል ለወደፊት የፋሲካ በዓል በኋላ ፍላጎት እያደገ ቢመጣም እንደ ቪታሚን መኖ ያሉ አቅርቦቶች ባለመሟላታቸውና ከውጭ ደግሞ መግባት የነበረባቸው ፓረንቶች ወይም ደግሞ የዶሮ ስጋውንም እንቁላሉንም የሚሰጡ ዶሮዎች ከውጭ መግባት ባለመቻላቸው ብዙዎቹ አሁንም ድረስ የሚፈለገውን ያህል ማምረት አለመቻላቸው እንቁላል ሰጪ የሆኑ ዶሮች ማለት ነው እንደገና ቶሎ የመነሳት ድል አግኝቶ ነበረ በተለይ እንደዚህ ያሳደጉ ወጣቶች በእጃቸው የያዙትን እየከሰሩን ቢሆን ሸጠው ተመልሰው እንደገና ወደ ስራ የመመለስ እድል ተፈጥሮ ነበረ ግን እኛ ፓረንቶችን ብዙን ስላስወገድን በቂ ምርትን ለነሱ ደግሞ ማቅረብ አልቻለም። አሁን ለደም ያለው ችግር ነው ብዙ ወጣቶች ስራውን ይፈልጋሉ እኛ ግን ጫጩ ታቅረብ መሸጥ አልቻለም በተለይ በእንቁላል ዘፍ ላይ የተሰማሩ ወጣቶች በጣም ትልቅ ችግር ለወድቀዋል እስከ ስድስት ወር ወረፋ ጠብቆ የሚባልበት ሁኔታ ያለው በሙሉ አቅማችን ተመልሰን እንደገና ወደ ከዚህ በፊት የነበረ ችግር አለ የውጭ ምንዛሪ ችግር አለ እነዚህ እንደምታውቀው ከውጭ ነው የምናስመጣቸው ነገር ግን ይህንን ከዚህ በፊትም እየተከራከልበት የነበረ ጉዳይ ነውእና አንደኛ ኛ ምጠይቀው በጣም ትንሽ ገንዘብ ነው ከሌላው ሴክተር ጋር ሚሊዮን ዶላር ከሚጠይቀው ጋር ከምተስ ከሚወዳደር ጋር የእኛ ግፋቤል ከሶስት እስከ አምስት ሚሊዮን ዶላር ነው በአመት የምንጠይቀው ይህም በአንድ የሚጠይቅ ገንዘብ አይደለም ተንጠባጥቦ የሚመጣ ገንዘብ ስለሆነ ብሔራዊ ባንክ ወይም ሌሎችም አካላት ይህንን ኮንሲደር አድርጉ ይህን ገንዘብ የምንጠቀም አንደኛ ከውጭ እንደዚህ የተሻሻለ ዶሮ ዝርያ ከውጭ ነው የምናስመጠው ሀገራችን ኢትዮጵያ የተሻሻለ ዶሮ ዝርያ የላትም ገና ምርምር ላይ ነው ያለው እኛም እናበረታታለን ቶሎ ወደ ውጤት እንዲመጣለን ለምን የውጭ ምንዛሬን አንዱን የምንጠይቀው የውጭ ዶሮዎችን ለማስመጣት ነው እና ሁለተኛው ለፕሪሚክስ የሚባላለ ቫይታሚኖች ለመኑ ውስጥ የሚገቡ እነሱን ከውጭ ነው የምናስመጣው ክትባቶች እና መድኃኒቶች ከውጭ ነው የሚመጡ